ሰላም እንዴት ናችሁ? ውድ የዩቲዩብ ቻናል የተከታታዮች ዛሬ እናንተን ያስተምራል ለብዙዎች ሰው መማሪያ ይሆናል ብዬ የሰራሁት ቪዲዮ አለ። ያም ቪዲዮን ያመጣሁት ሚቹ ይባላል ዩቲዩብ ቻናል አለው። በሱ ተለቆ ነው እንግዲህ እህታችን አድርስልኝ ያለችው እና እኔ ከእሷም ትቼ ነው ሆኖ ቪዲዮ እነዚህ ላይ የሚሰራው ያለ እና ሁላችሁም እንደምትማሩበት ተስፋ አደርጋለሁ። ቪዲዮውን አዩትና እዛ ቆይታ በኋላ የምንገናኝ ይሆናል። ሰላማችሁ ይብዛልኝ። ይህን ቻናል ለብሶ እንዲደርስ ይህን ቻናል ሰብስክራይብ አድርጉት። ላይክ ካረጋችሁት ደግሞ የዩቲዩብ አልጎሪዝሙ ለሁሉ ሰው ማድረስ ይችላል ማለት ነው። ይመቻችሁ። እንድሜ እንዴት ነህ? ሰላም ነው? የባለፈውን ቪዲዮ አይቼ ኮመንት ላይ ስልክህን ስጠኝ ስልሽ የቴሌግራም አድራሻን የሰጠኝ ልጅ ነኝ፣ እባክህን የሚነገር ታሪክ አለኝ እሱ እንድታስተላልፍልኝ ነበር የፈለኩት። ለብዙ ሰው መማሪያ ይሆናል፣ ማስተማሪያ ይሆናል። በተለይ ደግሞ ውጭ ሀገር ለሚኖሩ ሰዎች መማሪያ ይሆናል። እባክህን ይህንን ቮይስ አስተላልፍልኝ። ሃይማኖት ምንም ይሁን በፈጣሪ ይዣለሁ። ይህንን ቮይስ አስተላልፍልኝ መማሪያ እንዲሆን። ታሪኩን ሲጀምርልህ እኔ የምኖረው ደቡብ አፍሪካ ነው። ደቡብ አፍሪካ ስኖር 16 ዓመት ይሆነኛል። ስኖር እንግዲህ ወደ ኢትዮጵያ መምጣት ፈለኩኝ። የተወሰነ ገንዘብ ይዤ ነው መምጣት ያስኩትን ይዤ ወደ ኢትዮጵያ መምጣት ፈለኩኝ። ግን ከዛ አስቀድሞ በቮይስ በቪዲዮ በምናምን ሳወራው የነበረ ልጅ ነበር። ያው ጓደኛዬ ብዬ ነበር ያሰብኩት። ወደፊትም ደግሞ ዘለቃዊ የሆነ ትዳር ይሆነኛል ብዬ ነበር ያሰብኩት። ባላሰብኩት መንገድ ነበረ ግን እሱ የጠበቀኝ። መጣሁ፣ ወደ ኢትዮጵያ መጣን፣ ተገናኘን። ወደ ኢትዮጵያ እሱን ላገኝ መጣሁኝ። ተጋብተን አብረን ወደዛ ተመልሰን እንሄዳለን ተባብለን መጣሁ። ከመጣሁ ከቤተሰቡ አስተዋወቀኝ፣ የኔን ቤተሰብም አስተዋወቅኩት። ያው እንግዲህ ማገባው መስሎኝ እርግጠኛ በቃ እኔ ከሱ ውጪ ምናምን ብዬ ነበረ። ግን አብሬው እንዳድር ሲለኝ አብሬው አደር። ያው በመዝናናት ውስጥ የሚፈጠር ነገር አለ። ጠጥተናል። ከጠጣም በኋላ ያው ጠጣንም በቃ ባንጠጣ ባልጠጣም እንኳን አብሬ ሳድር ብዙ ነገር ያው ይሆናል። አልጋ ቤት ገባን። ያው ጠጥቻለሁኝ። ያው ኦልሬዲ እሱንም ቢሆን ጠጥቻለሁኝ ግን አልጋ ቤት በቆየንበት ሰዓት ውስጥ ካሜራ አስቀምጦ ነበረ። እሱ ብዙ ነገር ያው ስናር ያለውን ነገር እንግዲህ ኦልሬዲ ያው ቀርጾብኛል ነው ካሜራ አስቀምጦ ቀረጸ። ከዛ በኋላ ወደ ደቡብ አፍሪካ ተያይዘን ሄድን። አግብቼ ወደ ደቡብ አፍሪካ ሄድን። ተያይዘን አብረን ለስራ በቃ ህይወታችንን ለማሳለፍ ሄድን። እዛ በምንኖርበት ሰዓት ግን እሱ የሚያሳየኝ ባህሪ እዚህ መጥቼ በነበርኩበት ሰዓት እና እዛ ሄጄ የሚያሳየኝ ባህሪ በፍጹም አይገናኝ፣ በፍጹም በቃ ማይገናኝ ሆነ። የሚያደርገው ነገር ሁሉ አላስፈላጊ ነው። ወደ መጠጥ ቤት ነው፣ ወደ ሱስ ቤት ነው። በቃ ስራ አይሰራም። በቃ ገንዘብ ከኔ ነው፣ ያለውን ነገር ሁሉ ከኔ ነው ምናምን እያለ ጭራሽ በቃ የምሰራውን ገንዘብ ሁሉ ለሱ መሆን ጀመረ። ድሮ ከምኖረው የሆነ ሁኔታ እየባሰ ወደ ታች እያሽቆለቆለ ኑሮ መኖር ጀመርኩኝ። እዛ እና ለመግባባት መማላችን ሲፈጠር ስራ እንዲሰራ ነገርኩት። እንዴ ምናምን ብሎ እንዴ ስራ ምናምን ብሎኝ ከዛ ማስፈራራት እንደውም ስራ ምትኝ ከሆነ ምናምን እንደውም ብሎ ቪዲዮውን አሳየኝና አስፈራራኝ። 400,000 ብር ስጭኝ በሚል አስፈራራኝ። እዛ በኋላ 400,000 ብር ከሰጠሽኝ በሚል ቪዲዮውን አሳይቶኛል። ከ6 ወር በኋላ ነው ይህን ነገር በቃ ሁኔታ አላምር ሲለኝ ነው እኔ ወደ ስራ እንዲገባ ምናምን ያልኩት። ግን እሱ ስራ ከመስራት ይልቅ እኔን በማስፈራራት ገንዘብ ጠየቀኝ። ይህንን ቪዲዮ ለቀብሻለሁ 400,000 ብር ስጭኝ ይለኛል። እኔ ራሱ ግራ ተጋብቼ ነው ይህንን ቮይስ ላስቀምጥልህ የቻልኩት። ስራ 400,000 ብር
እሱ በማይሰራበት መንገድ እኔ እየሰራው ነው የምኖረው። 400 ሺህ ብር ከየት አምጥቼ ነው የምሰጠው? ያሳየኝ ቪዲዮ ደግሞ ለቅብሻለሁ ቢለኝ ቪዲዮ ደግሞ በጣም ነበረ የሚያስፈራው። በጣም ነበረ በቃ ስብናን የሚነካ ቪዲዮ ነው የያዘው። ግን ይህንን እንዴት ብዬ አምኜው እንትን ባልኩት አግብቼው ይህን ሁሉ ነገር አውጥቼ ይዤ ብሄድኩት አብሬው እኖራለሁ ባሰብኩት ባልኩት ነገር ግን በቪዲዮ በማስፈራራት ነው ያለው። እና እንዴት 400 ሺህ ብር አልጠየቀኝ? በጣም የሚገርመው ነገር ግን ብሩን መስጠት ምናምን አቅቶኝ ሳይሆን ብሩን እሰጠዋለሁኝ። የተወሰነ ያስኩትን ወደ ሀገሬ መጥቼ ይኖርበታለሁ ያልኩትን ገንዘብ አውጥቼ ልሰጠው እችላለሁ። ግን ቪዲዮውን ይለቀው ያጠፋዋል አያጠፋውም በምን እኔ ሪስክ ወስዳለሁኝ? እባክህን ይህን ቪዲዮ አስተላልፍ፣ ይህን ቮይስ አስተላልፍልኝ። እኔ ራሴ በጣም በጣም በቃ ቮይሱን ብታስተላልፍልኝ በጣም ነው። እባክህን ይህንን ቮይስ ሜሴጅ አስተላልፍልኝ እባክህን፣ ስለምን የኔ የህይወት መማሪያ እንዲሆን ነው፣ ለሌላው ሰው መማሪያ እንዲሆን ይህንን ወይስ እንድታስተላልፍልኝ ነው የምፈልገው። እና እኔ ሌላ ዩቲዩበሮችን ፈልጌ አጥቻቸው ነው ወደ አንተ ቴሌግራም አድራሻ አድራሻ እኔ ላክልኝ እና እባክህን ይህንን አስተላልፍልኝ። ብሩን ብሰጠው ከዛ በኋላ ይቀጥላል ወይ ይሄ ነገር ይቆማል? ግን መማሪያ ይሆናቸው በቃ። ከዛ ወዲህ ያው እስቲ የሚሰጠኝን ኮመንት አይቼ ደግሞ ወይ ልስጠው አልስጠው የሚሉትን እንዲሰማ ነው የምፈልገው። እንዲሰማ አድርግልኝ፣ አስተላልፍልኝ እልሃለሁ እባክህን።